Varmış bir yokmuş evvel zaman içinde. Aşkın gözü kör olmuş, olan kızı sevmiş. Yıllar geçmiş, bir gün gelmiş. Senden de benden de yaramaz küçük ağ kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, orfanı küçük ağa. Ailenin göz bebeği, orfanı küçük ağa. Herkesin sevgilisi, orfanı küçük ağa. Herkesin sevgilisi Urfalı küçük ağa. Bir sesten hop yanında Urfalı küçük ağa. በፍጹም ተስፋ አንቆርጥም። አው እንደዚህማ በፍጹም ተስፋ መቁረጥ የለብንም። አው በፍጹም ተስፋ አንቆርጥም። እሺ እሺ ካልክ ፊቴናቴው እንበይዝም ብሎ ነው የሚወርደው። ኦ አሁን ደህና ነው። ወደ 37 ወርዷል። እጆቹን ጭንቅላቱ ላይ ሲያረጋቸው ጸጉሩን በማጣቱ በጣም ነበር በሰዓቱ ያዘነው። አሊ አሊ ተው እባክህ በቃ ተው። ቆይ ምን ተባብለን ነበር? በፍጹም ተስፋን ቆርጥም። አዎ በፍጹም ተስፋን ቆርጥም። ታውቃለህ ተስፋ ከቆረጥን ሁሉም ነገር ድብልቅልቁ ይወጣል። ሁሉም ነገር ይናጋል። አሁን ቤት ሄዳተኛ ለረጅም ቀናት ያለ እንቅልፍ መቆየት ለጤናህም ጥሩ አይደለም። እሺ ማታ ተመልሼ እመጣለሁ። እሺ እማዬ ውዴ አባዬ ሴት አለ አባት ቤት ሄዷል በኋላ ተመልሶ ይመጣል አንተ ግን ደህና ነህ ነው ውድ ልጅ ደህና ነህ ተኛ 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 መጽሐፍ ላንብብልህ እንዴ አትፈልግም እሺ ላንብብልህ ያኔ ጣፋጭ ኡፍ ስትጣፍጥ አው አው ይቅርታ የቱ ጋር እንዳቆምልኝ። የአዳኞች ድምፅ ራቅ ካለ ስፍራ ከፍ ባለ ድምፅ ይሰማል። በአዳኞች ታግዘው ወደ ደኑ በእጅጉ መቅረብ ጀምረዋል። ትንሹ አለቃ ወንበዴዎቹን በቀላሉ እንደማይተው ተረድቷል።
ትንፋሹ እስኪቋረጥ ድረስ ደን ውስጥ መራመድ ጀመረ። ከዚያም ብቸኛ የማምለጫ ተስፋው ወደ ሆነ ወደ ውሃው ዳርቻ በፍጥነት ተጠጋ። በጣም ፈርቷል። ሆኖም ግን አሁንም ቢሆን ደፋር ለመሆን እየሞከረ ነው። ምናልባትም እንግዳ ሊሆንብህ ይችላል። አንድ ሰው ፈርቶ እንዴት ደፋር ለመሆን ሊሞክር ይችላል ብለህ ልታስብ ትችላለህ። ምክንያቱም ነገሩን ላልተረዳው ሰው እንደዛ ይመስላል። ትንሹ አለቃም ይህንን ጥያቄ ራሱን ጠይቆ ነበር። ከዚያም ወደ ሸለቆ በሄደ ወቅት በፊት ላይ በጣም የሚወዳቸው አያቱ የነገሩትን አንድ ነገር አስታወሰ። አዛውንቱ አያቱ አንዳንድ ጊዜ ፍርሃታችንን መቆጣጠር ከምንችለው በላይ ይሆንና ድፍረታችን ይውጠዋል ብለው ነግረውት ነበር። ከዚያም ወደ ዳርቻው ሄደ። ረዥሙ የባህር ዳርቻ ላይ ብቻውን ነበር። ተስፋው እየተመናመነ ሄደና የመንገዱ የመጨረሻ እንደሆነ አሰበ። ከዚያም እንዴት እንደሆነ ሳያውቀው ከቤተሰቡ ጋር ለመጨረሻ ጊዜ ስለበላው ቁርስ አስታወሰ። እዚያው ሆኖ የተጠበሰ ዳቦ ሽታ እየሸተተው ነበር። ፀሐይዋም ለተረኛዋ ጨረቃ ቦታዋን ለመልቀቅና ለመጥለቅ እየተዘጋጀች ነበር። ከዚያም በድንገት ከወጀብ ውስጥ አንድ ጀልባ ሲመጣ ተመለከተ። ጀልባው ውስጥ አባቱ ነበር። እናቱ በንፋሱ ምክንያት የተበታተነ ጸጉሯን እያስተካከለች እጆቿን እያውለበለበች ነበር። ትንሹ አለቃም ትልቅ ተስፋ አንግቦ ወደ ጀልባው እየሮጠ ሄደ። ትንሹ አለቃ እናቱን በማየቱ ከመቼውም ጊዜ በላይ በጣም ደስ ብሎት ነበር። አቤት አርዙ። አሊ፣ አሁኑን መምጣት አለብህ። እባክህን መፍጠን አለብህ። አሊ፣ ዝም አትበል፣ መልስልኝ እንጂ። ይሰማሃል አይደል? ምንድን ነው የተፈጠረው? ባለቤቴ ናት ወይስ ልጄ? እየሄድኩ ነው። አላውቅም እማዬ፣ ምንም ነገር አላውቅም። አትጠይቂ፣ ምንም ነገር አላውቅም እማዬ። እስማ፣ አድናን! ኑር! እሺ፣ በቃ እዚህ ጋር አቁመው፣ እስከምትረጋጋን ይነዳዋለሁ። ፍጣኑ ፍጣኑ፣ በሉ እንጂ ፍጣኑ። ሲናም አሊ፣ እህቴ እባክሽ፣ ዶክተር ሲናም እንፈልገን ነበር። ቀዶ ጥገና ማድረጊያ ክፍል ገብታለች። ከዚህ ሁለት ደረጃዎች እንውረዳ። ጋ እንሂድ፣ ፍጠኑ። አሊ፣ አንተ እዚህ ቆይ። አርዙ፣ የኔ ልጅ ሲናም ውስጥ ገብታለች። ትንሽ ቆይ ታቀለና ክፍል ውስጥ ትገባለች። አታስቢ። በጣም ደክማለች እንዴ? ሲናም ልጄ፣ ልጄ እንዴት ናት? አርዙ፣ እውነቱን ንገሪኝ። ልጄ እንዴት ናት? ንገሪኝ። ዛሬ በጣም ደህና ናት ዋሊ። ወይዘሮ ሲናምም ደህና እንደምትሆን ተስፋ አድርጋለሁ። እጅ ነው እዚህ። ሲናም አየር በደንብ አስገቢ፣ በደንብ ሳቢ ውዴ፣ አየር በደንብ ሳቢ ውዴ፣ አፍሽ በደንብ ሳቢ። በርቺ። ደግሞ መፍሰስ ጀምሯል። ልጁ በተቃራኒ አቅጣጫ እየመጣ ነው። ዶክተር እማዬ፣ አዲስ ነገር አለ እንዴ? መህመት ጃን እንዴት ነው? እሱ እንቅልፍ ወስዶታል አባዬ። ስለ እናቱ የሰማው ነገር አለ? የለም እማዬ። ዶክተር እስካሁን አልጀመርንም። እውነቱን ንገረኝ። የሚያሰጋ ነገር አለ? እንደዚህ አይነት ነገር ካለ ግዴታ ማወቅ አለብኝ። አዝናለሁ አሊ። ችግር የለውም ብልህ ደስ ይለኝ ነበር፣ ግን አልችልም። እባክ ገብቼ ልያት። አሊ ዶክተር፣ እባክን እንድለምን አታድርገኝ። አርዙ፣ የነገርኩሽን ነገሮች በሙሉ ተረድተሽኛል? እሺ ማሬ፣ እሺ። አታስቢ፣ እዚህ ማን እንዳላየሽ። የእኔ ፍቅር አሊ፣ ልጃችን ይወለዳል። እሺ? አዎ ይወለዳል። እኔ ምንም በሆነ ራሱ ይወለዳል። እሺ? ምን ማለትሽ ነው?
ለመመጀን በጣም ያስፈልጋል። መጉጉት እየጠበቀ ነው። መመጀንን በደንብ ተንከባከበው እሺ እንዩድ። አሁን ያለው አንተ ነህ። ሲነ መባክሽ ያለው ነገር አትናገሪ። ልጅን በደንብ ተንከባከብልኝ። ሁሌ ሞዳለሁ አለ። እኔ ሞድሻለሁ ሲነ። ይብቃ። ክፍል 403 ያለውን ታካሚ ልታዩ ትችያለሽ? እሱን ትቼ መሄድ አልችልም። ታካሚው ከፍተኛ ህመም ላይ ነው። ሄደሽ ይዩ። ቶሎ በይፍጠኝ። እሺ፣ ብዙ እንደማያቆይን ተስፋ አድርጋለሁ። ዶክተር ደሞ ማስቆም አልቻልንም። ሁኔታው ጥሩ አይደለም። ጥሩ ነገር አይደለም። ትንፋሿ እንደዚህ ከወረደ ህፃኑ ኦክሲጅን አጥቶት ሊታፈን ይችላል። ኡፍ! ወይኔ ምን ተፈጠረ? አምስት ኤ ግሩፕ ደሞች አዘጋጁልን። ማከማቻ ውስጥ ያስቀመጥናል አይደለ? በቃ አሁን መጥቼ ወስዳለሁ። ምን እየተካሄደ ነው? ንገሪኝ እስቲ። አሁን ምንም መናገር አልችልም። ደም ያስፈልገናል። እባክሽን ንገሪኝ የኔ ልጅ። የሆነ ሰው ሁኔታውን ሊነግረን ይገባል። በፈጣሪ ብለሽ ንገሪኝ። ቆይ ምን እየሆነ ነው? ልጄ ምን ሆናለች? ይኸውላችሁ አሁን ሄጄ የሚያስፈልገን እንደማምጣት አለብኝ። አይዞሽ፣ ታገሺ። ትንሽ ትግስት ሊኖረን ይገባል። እባክሽ ተለመኝ። እባክሽ ብትረጋጊ ነው የሚሻለው። አምላኬ ልጄን። አይዞሽ። አንድ ነገር ልንገር። ሲነምን እንዴት አድርጌ እንደማስታውሳት ታውቃለህ? ወዳጃርናል ወርፋ የሚገኝ ሆስፒታል ውስጥ ተኝቼ ልቤ እጅግ በጣም ክፉ የሚባል ህመም ላይ ሆኖ አይኖቼን ስከፍት እንደዚያ ብዥ ብሎ በነበረበት ወቅት ልጄን ማብራት ነበር። የልጅ ልጄን ጠረን አሸተትኩት። ደህና ነኝ ልጄ፣ ደህና ነኝ። ምንም አልሆንም፣ ደህና ነኝ። እኔ እኮ ጀግና ነኝ። እኔ አያትህ ጀግና ነኝ፣ በጣም ጀግና ነኝ። አባዬ እንኳን ደህና መጣሽ ልጄ። ልሳምህ? አመሰግናለሁ የኔ ውድ። እሺ፣ መድኃኒቴን ይዘሽልኝ ነው የመጣሽው የኔ ውብ ልጅ። እሺ አባዬ። በዚያን ወቅት ልቤ ላይ የነበረው ጭንቀት በሙሉ ወዲያው ሲጠፋ ተሰማኝ። ከዛ በሙሉ ጤንነት መምታት ጀመረ። የሰው ልጆች ሁሌም ልጆቻቸውን ሲያዩ ስሞት ልጆቼ ምን ይሆናሉ ብለው ያስባሉ። የቱንም ያህል ትልቅ ቢሆኑ ልጅ ለወላጆቹ ሁሌም ልጅ ነው። እኔ ግን አሁን ላይ እንደዚህ እያሰብኩ አይደለም። ልጄ ከሞተችብኝ ምንድን ነው የምሆነው? ይሄ የእድሜ ልክ ስቃይ ነው። ቆይ ይሄ ምን የሚሉት ቅጣት ነው? ተው፣ ራስህን አታስጨንቅ። ሁሉም ነገር ሰላም ይሆናል። ይኸውና አሁኑን ስጫት። ፍጠኝ ፍጠኝ፣ እያጣናት እኮ ነው ዶክተር፣ እያጣናት ነው። ሲናን ሲናን ሲናን! አባዬ፣ እማዬ የታለች? ምን ሆነሃል ጀግናው? እማዬ የታለች? እሷ ቆይ፣ ለምንድን ነው እዚህ ሁላችሁም የተሰበሰባችሁት? ምንም የሚያስጨንቅ ነገር የለም ልጄ። እናቴ ምን ሆነ ነው አባዬ? እሷ ምንም አልሆነችም። እናት እዚህ ውስጥ ናት፣ ትንሽ ቆይታ ትወጣለች። እሺ ታዲያ ለምንድን ነው ሁላችሁም የመጣችሁት? ሁሉም ሰው ወንድምህን ለማየት ስለጓጓ ነው ልጄ። ለዛ ነው ለመውለድ ገና ብዙ ጊዜ እንደሚቀረው ስትናገሩ ነበር። ጊዜው ገና አይደል እንዴ? ምንም የሚያስጨንቅ ነገር የለም ልጄ፣ ምንም የለም። አንዳንድ ጊዜ ሆድ ውስጥ ያሉ ልጆች ቶሎ መወለድ ይፈልጋሉ። በጣም በፍጥነት ለመወለድ ይጓጓሉ። ያ ጥሩ ነገር ነው፣ ጥሩ ነው። እመነኝ፣ እናት ደህና ትሆናለች። አትጨነቅ ልጄ። ጥሩ ነገር ከሆነ ታዲያ ለምንድን ነው የምታለቅሱት? አያቴም እያለቀሰች እኮ ነው። አይ ልጄ፣ የምን ለቅሶ ነው የምትለው ውዴ? እንዴ ሁላችሁም እያለቀሳችሁ ነው። እባክህ ተረጋጋ፣ እኛ አልተጨነቅንም። እናቴ የሆነ መጥፎ ነገር ደርሶባታል እና ማናቸውም ልትነግሩኝ ፈቃደኛ አይደላችሁ። በቃ ነገርንህ እኮ የኔ ልጅ፣ ወንድምህ እየመጣ ነው። በቃ እሱ ብቻ ነው ያሳሰበ። እያውሻይ ነው አባዬ። እባክህን ራስህን አታርክም መህመድ ጃን። አሊ እዚህ ራሱን ማርክም ስለሌለበት እባክህ ወደ ክፍሉ ሰደው። ከዚህ ቦታ ወደ የትም ልክልክ
አልልም። ልጁ ልክ እንደተወለደ መጀመሪያ የምመጣው አንተ ጋር ነው ቃል ገባላለሁ። አሁን ና እንሂድ። አይሆንም። እባክህ እንደዚህ አታድርግ የኔ ውድ ልጅ። እባክህ ለኛ ስትል እንደዚህ አታድርግ። እናቴ ምን ሆና ነው? እባካችሁ ንገሩኝ። እባካችሁ ዝም አትበሉ። የሆነ ነገር በሉኝ። እገባለሁ። እማዬ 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 ተወለደ። ህፃኑ ነው? ትንሿ ልጅ በጣም ያስገረመችን ዶክተር። አየሻት አይደል? ይሄ ሲኖር አየሻት አይደል? ልጅሽ እያት። አንድ ንቂ ጓደኛ እባክሽ። አይሽንኪ ያዣት። ይዣት አለው ዶክተር። አሁን እንግዲህ ልጇን በሰላም ተገላግላለች። አሁን ትኩረታችንን ሲነም ላይ እናድርግ። አሁን ተጨማሪ ህክምና ያስፈልጋታል። አሁን እንቀስቅሳት እንዴ ዶክተር? አይ ትንሽ ትቆይ፣ ሁኔታው በጣም አስጊ ነው። ዶክተር፣ ከትብቱ ላይ የደም ናሙናውን አግኝቻለሁ። ዶክተር፣ ይህንን ወደ ቤተ ሙከራ ይዤ መሄድ አለብኝ። የቀረውን ነገር ዶክተር ረሳት በዝርዝር ያስረዳቸዋል። ዶክተሩ ምን አለ? ምንም አላለም አባዬ። ዶክተር፣ የደም ናሙናውን ከትብቷ ላይ ወስደናል። ዘረመላቸው ከመህመት ጃን ጋር ከተመሳሰለ ወዲያውኑ ምንም አይነት ጊዜ ሳናጠፋ የእሱን ህክምና ማካሄድ እንችላለን። ጥሩ ይሆናል ብለን ተስፋ እናደርጋለን። ከተመሳሰለ ማለት ምን ማለት ነው ዶክተር? የግድ መመሳሰል አለበት እንጂ። አሊ፣ ግን ውጤቱን እርግጠኛ የምትሆኑት መቼ ነው? መምሰልና አለመመሳሰሉ የሚታወቀው መቼ ነው? ምን ያህል ጊዜ መጠበቅ አለብን? የምርመራው ውጤት በ48 ሰዓት ውስጥ ይደርሳል። ለዚያ የሚሆኑ መድኃኒቶችን ለማዘጋጀት ደግሞ ተጨማሪ አንድ ቀን ያስፈልገናል። ማለት ሁሉም ነገር ሰላም ከሆነ ነገሩን ለማጠናቀቅ 72 ሰዓት ገደማ ያስፈልገናል። ነገር ግን መህመት ጃን አሁን ገብቶ እረፍት ማድረግ አለበት። ትንሽ እረፍ። እንዴ ታናሸቴን ሳላያትም ወዴትም አልሄድም። እሺ ከታናሸት ጋር መተዋወቅ ትፈልጋለህ? የልጅ ልጃችን አሁን ሴት ልጅ አለችኝ። አድናን፣ የልጅ ልጃችን እንዴት እንደምታምር እያየህ ነው አይደል? ሰላም፣ ስሜ መህመት ጃን ይባላል። እናታችንን አይተሻታል? ሲነም፣ ሲነም እንዴት ናት ዶክተር? መህመት ጃንን ከዚህ ይዘህ ብትሄድ ጥሩ ነው አሊ። የፈጣሪ ያለ በጣም ብዙ ጊዜ እዚህ ቀዶ ጥገና ክፍል ውስጥ አብረን ተገኝተናል። ግን በዚህ ሁኔታ አይደለም። ብዙ ሰዎች በህይወት እንዲወጡ አድርገናል። በይ እንጂ አሁን ነፍስ መዝራቱ ተራዊ አንቺ ነው። እባክሽ እንደዚህ አታድርጊ ሲነም። ሁኔታው ምን መሰለህ አሊ፣ ሂደቱ በጣም አስቸጋሪ ነበር። ከባድ እንደሆነ እኮ ነግረኸኝ ነበር። በጣም ከባድ ነበር። ሲነም የደም መፍሰስ አጋጥሟት ነበር። ደሟን እንኳን ማስቆም ችለናል። 5 የተጣሩ ደሞችን ሰጥተናታል። ስለዚህ ትንሽ ቆይታ ትወጣለች አይደል? እርግጠኛ አይደለንም። ውስጣዊ አካላቷ ወደ ነበረበት እስኪመለስ ድረስ እንድትነቃ ልናደርጋት አንችልም። ቢሆንም ግን ደህና ትሆናለች አይደል ዶክተር? አሊ፣ ይኸውልህ ወንድሜ፣ ሁሉም ነገር ሰላም እንደሆነ ልነግር አልችልም። እንደዚያ ቢሆን ምኞቴ ነበር፣ ግን ያን ማለት አልችልም። እንደዚያ ብዬ ልነግር አልችልም። የሚሆነውን ነገር አብረን እናያለን። ዋናው ነገር ሕፃኗ መወለዷ ነው። እሷን አግኝተናል። ምን ማድረግ እንዳለብን እናውቃለን። ይሄ በጣም ወሳኝ ምዕራፍ ነው። በአሁኑ ሰዓት ብዙ ተስፋ ሰጪ ነገሮች አሉ። ብቻ ጠንከር በል። ኡፍ፣ ግን እኮ አያቴ ታናሽቴን በደንብ አይተሻታል? በኋላ በደንብ ታያታለህ መህመት ጃን። እሱን ለማድረግ በጣም ብዙ ጊዜ አለህ። ደግሞ እዚሁ ከአንተ ጋር ናት፣ እንደፈለግክ ታያታለህ። የምር ብዙ ጊዜ አለኝ አያቴ? ያን ያህል ጊዜ ነው ያለኝ? ምን ማለትህ ነው? በትክክል አለህ እንጂ። ምን እያልክ ነው መህመት ጃን? እንዴት ያለ የማይመስል ጥያቄ ነው የምጠይቀው? ዳግመኛ እንዲህ ስትል መስማት አልፈልግም። ከእህትህ ጋር እጅ ለእጅ ተያይዛችሁ እርሻ ውስጥ ትንሸራሸራላችሁ። እኔም አያቸዋለሁ። ገና ብዙ ጊዜ እንደሰታለን፣ ደግሞ አኩኩሉ እንጫወታለን። ቆይ ግን ለምንድን ነው እናቴን ያላሳዩኝ? የት ነው ያለችው? እናት በጣም ስለ ደከማት ነው መህመት ጃን። ልጅ መውለድ እኮ ቀላል ነገር አይደለም። ትንሽ ትዕግስት ይኖረ ልጄ። ለሁለት ቀን እንታገስ። የወንድነት ሌላኛው ክፍል ምን እንደሆነ ታውቃለህ ሜሞ? አውቃለሁ፣ በደንብ መሮጥ መቻል ነው። እንደሱ አይደለም ሜሞ፣ እንዲያውም ታጋሽ ሆኖ መጠበቅ፣ ትዕግስተኛነት እና ከማንም በላይ የተረጋጋ ሰው ሆኖ መገኘት ናቸው።
ሲና ምን እንድትተኛ መታረጓት ለምን ያህል ጊዜ ነው? አንድ ቀን ገፋ ካለም ሁለት ቀን ብትተኛ ነው። ሁለት ቀን? አርዙ ያን ያህል መቆየት አስፈልጊ ነው? እባክሽን በግልጽ ንገሪን ልጄ፣ በጣም ተጨነቅን እኮ። ያው አንድ ታካሚ ታሞ ይህን ያህል ደም ከፈሰሰው ወደ ጽኑ ህሙማን ማቆያ ክፍል ውስጥ እንዲገባ ይደረጋል። ይሁላችሁ፣ ይህን የምናደርገው ለደህንነቷ ስንል ነው። እባካችሁን በመጥፎ ሁኔታ አትረዱት። ምንም አትሆንም፣ የተለመደ ነው። ሕክምናው በሚያዘው መሰረት ትክክለኛውን ክትትል እንድታገኝ እናደርጋለን። ልጄ ማየት እፈልጋለሁ። አዎ አዎ፣ እባክሽን እንድናያት አመቻችልን አርዙ። እባክሽን ልጃችንን እንያት። ምንም ነገር ከተፈጠረ እዚሁ አካባቢ አለሁ። የኔ ልጅ፣ የኔ ሲና፣ ሴት ልጅ ወልደሻል ልጄ፣ ሴት ልጅ ወልደሻል ማሬ፣ የኔ ውድ ልጅ፣ የኔ ጣፋጭ። በጣም ትንሽ ናት አይደል አጋ? አዎ በጣም ትንሽ ናት ማሆ። እኔም ያለ ጊዜ ነበር የተወለድኩት በእውነት፣ እንደውም በስድስት ወሬ ይመስለኛል። አትዋሽ እንጂ ማሆ፣ አውቃለሁ እኮ አባትህ በቅርጫት አድርጎ ሲሰጠኝ ራሱ በጣም ትልቅ ነበርክ። ኧረ እንደዚያ ነው እንዲህ አጋ? ተሳስተሃል። ከእናቴ ወድ ስወጣ በጣም ትንሽ ነበርኩ። አዋላጁ ያለችው ራሱ እንደዚያ ልክ እንደተባለው ነው የነበርኩት። አዋላጅ ነው ያልከው? አንተም አትረባ። አዎ ከጸለዩ በኋላ በእንደዚህ አይነት ሁኔታ እንድቆይ አደረጉኝ። ግን ተመልከት አጋ፣ አሁን እኔ እንደምታየኝ ልክ አንተ እንደምትለው ግዙፍ እንስሳት ነው የማክለው። ቤተሰቦቼ የጸለዩት በሕይወት እንድትተርፍ ነው አይደል ማሁ? እናውቃለሁ አጋ። ታዲያ አሁን ምን ብናደርግላቸው ይሻላል? አዎ እኔ ምን አውቃለሁ አጋ። እየዞርን እያንዳንዳቸውን እጅ እንሳም ይሆን? አስበዋል። ይህን አንተ ባትኖር ኖሮ አጋን ምን ይውጠው ነበር? ምንድን ነበር የምሆነው? እስኪ አስበው። ማሁ እንሂድ እንጂ አንተ ሰውዬ። አንተ ሂድ አጋ፣ እኔ ሲሻለኝ ቀስ ብዬ እከተልሃለሁ። ምንድን ነው የሆንከው? ምንም አጋ፣ እኔ እንጃ፣ ብቻ ጥሩ ያልሆነ መጥፎ ስሜት እዚህ ጋር እየተሰማኝ ነው። አንተም ማትረባ ሰውዬ፣ መቼም ጥሩ ነገር አይወድልህም። መቼም የምትለው አታጣም አይደል? በል አሁን እንሂድ። ተነስ ተነስ። እሺ አንተ ሰውዬ፣ አሁን ደህና ነህ አይደል? አዎ አጋ፣ አዎ። ከዚህ በኋላ እንደዚህ እንዳታሞግሰኝ አጋ፣ ልሞትብህ እችላለሁ። አንተ ማትረባ ከንቱ፣ ምን እንደሚሻለህ የልቤን እኮ ነው የምትነግረኝ አጋ። በጣም አመሰግናለሁ። እንዲሁም አንድ ጨምርልኝ። አንተ ማትረባ ጅላጅል። አሊ መህመት ጃን ነቅቷል። በጥሩ ሁኔታ ተኝቶ ነበር። ትኩሳቱን ቀንሶለታል። ጥሩ ነው እማዬ። ወደዚህ ከመምጣቴ በፊት ሲነምን አይቻት ነበር። እንድትተኛ አድርገዋታል። ጥሩ ትተኛ። ደህና ኮንሽ መተኛቷ ምንም ክፋት የለውም። ሕፃኗ ማሞቂያ ክፍል ውስጥ ናት። ያለ ጊዜዋ ስለተወለደች ሙቀት ያስፈልጋታል። ልጄ። እማዬ። እባክህን ልጄ። እየተንሳፈፍኩ እንዳለሁ እየተሰማኝ ነው። ስለምንና ስለማን ማሰብ እንዳለብኝ አላውቅም። ለራሴ ምንም ግድ እንደሌለኝ እየተሰማኝ ነው። አልቻልኩም። በፍርሃት ውስጥ መኖር ሰልችቶኛል። እውነት ለመናገር ከዚህ ሁሉ ነገር ተላቅቄ እፎ የምልበት ቀን በጣም ነው የናፈቀኝ እማዬ። ይቅርታ ለሕፃኑ የነገርሽላት መጥቼ ነበር። መቼ እንደምትለብሰው አላውቅም፣ ግን ቢሆንም አምጥቼላታለሁ። ያው ሳስበው ግን ትንሽ ፈጥኛለሁ። ለልጅቷ የገዛንላት ልብሶች በሙሉ ሰማያዊ ናቸው። ይሁኑ። እየቆየው ደግሞ በጣም ብዙ ትንንሽ ቀሚሶችን እገዛላታለሁ።
የልጅ ልጄ ምንም እንደማትሆን አውቀዋለሁ። ምክንያቱም ልጄም ጠንካራ ናት፣ ጠንካራ ናት፣ ተስፋ የማትቆርጥ። አርዙ ተይ እንጂ፣ የሲና ማኪም ነሽ፣ ጓደኛ ነሽ የኔ ውድ። ሁላችንም ደግሞ ምላሹን እየተጠባበቅን ነው። ምንም ተስፋ ካልሰጠሽን እኛ ምንድን ነው የምናደርገው? በቃሽ፣ በቃሽ ልጄ። ልክ ነሽ። በጣም ይቅርታ፣ ይህንን ማድረግ አልችልም። በተመሳሳይ ጊዜ ሐኪምም ጓደኛም መሆን አልችልም፣ አልችልም። ይህ ከአቅሜ በላይ ነው። የማይመስል ነገር አትናገሪ። በጣም እድለኛ ሰው ናት፣ እንደዚህ የምትወዳት ጓደኛ አጠገቧለች። ደግሞ እኛ ሁላችንም ተስፋችንን አንቺ ላይ ጥለናል። ይኸውልሽ፣ ይህን የሚያክል ትልቅ ልብስ የገዛሁላት ወንድዬ ነው። ስታድግ እንድትለብሰው ነው። እነዚህ ምን እንደሚያካክሉ አይተሻቸው? ወይኔ እንዴት ያምረዋል! እዚህ ውስጥ የምትገባው እግር ምን እንደምታክል አስበዋል? ቡለንት፣ ይኸውልሽ፣ ተመልከች፣ እነዚህን የሚያቸው አያምሩ? ማንም ሰው ይህን ሲያይ ልጅ ለመውለድ በጣም ይጓጓል። ወይዘሮ ኑር፣ እውነቴን ነው የምልሽ። ሰው ስል በዙሪያችን ያሉ ሰዎች ለማለት ፈልጌ ነው እንጂ ሁላችሁም ማለቴ አይደለም። ያው ገባችሁ አይደል? ተረዳችሁኝ አይደል? ወይዘሮ ኑር ግልጽ ነው አይደል? በቃ እኔ ሄጄ አሊን ሌው ምን እያደረገ እንደሆነ ሄጄ ሌው ምናልባት ከፈለገኝ አለው ልበለው። ቡለንት ያሊ ጓደኛ ነው፣ ያው አንድ ናቸው። ጠንቀቅ በይ። በእኔ ምክንያት እናቴ ላይ ምንም መጥፎ ነገር አይፈጠርም አይደል? እንዴት እንደዚያ ይሆናል? መህመት ጀር ታናሽ እህት የወለዱልኝ እኮ እኔ በጣም ስለታመምኩ ነው። እና ባልታመም ኖሮ እህት አይወልዱልኝም ነበር። አ ምን እያልክ ነህ? እኔ ልጅ፣ አንተ ባትታመም ኖሮ እህት አይወልዱልኝም ነበር ብለህ ታስባለህ? እንደዛ ነው? አዎ። መህመት ጀር ስማኝ፣ አንድ ነገር ልንገርህ። መታመምህም ሆነ አሁን እናት ያለችበት ሁኔታ ያንተ ጥፋት አይደለም። ታዲያ የማን ጥፋት ነው? የማንም ጥፋት አይደለም። ይኸውልህ፣ እውነቴን ነው የምልህ እንደዚህ አይነት ነገሮች ይፈጠራሉ። ህይወት በቃ እንደዚህ አይነት ናት። ስታድግ ሁሉም ነገር በደንብ ይገባሃል። ትልቅ ሰው ሆናለሁ አይደል አያት አድነን? አያቶች ሁሌም የልጅ ልጆቻቸው ትንንሽ ልጆች ሆነው በየዕለቱ ሊንከባከቧቸው ይፈልጋሉ። ግን ልጆች ያድጋሉ። አንተም ብትሆን ታድጋለህ ልጄ፣ ልክ እንደ አባትህ ትልቅ ትሆናለህ። እህቴም ታድጋለች አይደል? እሷም ታድጋለች። ደግሞ እኔና እናቴም ይሻለናል አይደል አያቴ? በሚገባ ይሻላችኋል። እህቴ ትንሽ አደግ ስትል ደግሞ ወንድሜ ወንድሜ እያለች መውጫ መግቢያ ተሰጥታለች። አሪፍ አይደል? እኔም የማውቀውን ነገር በሙሉ አስተምራታለሁ። ቆይ ግን ምንድን ነው የምታስተምራት? ለምሳሌ ያህል ማንም ሰው ሳይነቃባት እንዴት ከጓሪው እንጆሪ መስረቅ እንዳለባት። እንዴት አድርገ ነው የምታስተምራት? እስቲ ስልቱን ንገረኝ። መጀመሪያም አሁን ብዙ እርጎ እንዲጠጣና እንዲተኛ አደርገዋለሁ። ከዛም እንጆሪዎቹን በሙሉ ለሁለት እንበላቸዋለን። ኦ ከዚያ ሆድ ቁርጠት ይይዝህና ከትምህርት ቤት ትቀራለህ። ከዛም ውሎ በሙሉ ቤት ይሆናል። እሱንም አስተምራታለሁ። ከትምህርት ቤት መቅሪያ ሶስት ጥሩ ጥሩ መንገዶች አሉ። ኧረ እስኪ ምንድናቸው? እኔም ለውቃቸዋ። በፍጹም በፍጹም አልነግርህም፣ ምክንያቱም ለእናቴ ትነግራታለህ። ስለዚህ አልነግርህም። ለካ አያቴ የህይወት ባለዳነት ብሎ የሚጠራው ይሄንን ነው። ባለዳ ልታደርገኝ ነው? አያትህ ሌላም ነገር ሊነግርህ ይገባ ነበር። በእህትህና በወንድም መካከል እዳ የሚባል ነገር የለም መህመት ጃን። የህይወት እዳ ብሎ ነገር የለም። እህት ለወንድሟ፣ ወንድምም ለእህቱ በፍጹም ሊነጣጠሉ የማይችሉ ጥምረቶች ናቸው። ስለዚህ እህቴ ህይወቴ ናት ማለት ነው? አዎ እህትህ ህይወትህ ናት መህመት ጃን። አያቴ እውነት ታናሽ እህቴን በጣም ነው የምወዳት። እሷም በጣም ነው የምትወድ መህመት ጃን። አርዙ ውዴ፣ ሂጂ አቶ አሊን ጥሪው። አርዙ ቀስበይ፣ ቀስበይ ውዴ፣ ቀስበይ። ሴት ናት? አዎ የኔ ውድ። ቆይ ግን እንዴት አወቅሽ? አይቻታለሁ። የት አለች? ህጻናት ክፍል ውስጥ ተኝታለች። ደግሞ በጣም ደህና ናት። አሊ ፈጣሪ ጨርሶ ይማረሽ።
በጣም ከባድ ወሊድ ነበር ግን በድል ተወጥተሽዋል ሁሉም ነገር ሰላም ነው መህመት ጃንስ እሱም ደህና ይሆናል አሁን የሱ ተራ ነው ኦ ውዴ ማየ እንኳን ደስ አለሽ አመሰግናለሁ መልካም ጊዜ በህልሜ ልጃችን የምታምር ሴት እንደሆነች አይቻት ነበር ቆይ ግን የት ነው ያለችው ልጅ የት ነው ያለችው ንገረኝ እንጂ አሊ አሁን አርዙ ይዛት ትመጣለች በጣም ደስ ብሎኛል አሊ በእርግጥ መህመት ጃን እንደዚህ አይነት ሁኔታ ውስጥ ሆኖ ትንሽ ያሳዝናል ግን አሁን ቆንጅዬ ሴት ልጅ አለችኝ አሁን ነገሩ ገባሽ አይደል ልጅ በመውለዳችን በእውነት በጣም ነው ደስ ያለኝ በጣም ደስ ብሎኛል የኔ ቆንጆ አይዞሽ እሺ እያት ቆንጆ ናት አይደል በቃ የኔ ቆንጆ የህፃኗ የዘረመል ምርመራ ከምን ደረሰ ገና በሂደት ላይ ነን ዶክተር ምን ያህል ጊዜ ይቀራል 6 ሰዓት ገደማ ይቀራናል ያ ሁሉ አለፈ ፈጣሪ ተመሰገነ ይሁን ተመስገን ፈጣሪ ተመሰገነ ይሁን እንኳን ደህና መጣሽ እኔ ቆንጆ ትንሽዬ ልዕልት ከንፈሯ ልክ እንደ እናቷ እንደ ሲነም ነው አሁን ዋናው ነገር ጤነኛ መሆኗ ነው እንኳን ደስ አለ አሁን ሌላ የልጅ ልጅ አለ አዎ ፈጣሪ ይመስገን እስማ አንድ ነገር ልንገርሽ ስሚኝ እውነቱን ለመናገር ሴት እንድትሆን ፈልጌ ነበር በእውነት በቃ እንግዲህ ትንሿ ጋር ትሆናለች ትንሿ መቤት ነው የምትሆነው ሚኒስተር እሰይ ዶክተር ይህን ተመልከተው አሁን ደግሞ ምን ተፈጠረ? በርግጠኝነት የሆነ ነገር ተፈጠረ። ደግሞ ምን ችግር ነው የተፈጠረው? አሁንም ሌላ ችግር? እኮ አሁንም ሌላ ችግር? ቆይ መቼ ነው ያ ችግር ነው ያበቃው? እስኪ ምሉትን አንስማ። ዶክተር ባክ ምንም ሳደብቁ ለቱን ንገረን ባክ ቁርጣችንን ንገረን እና የምናደርገውን እናድርግ ምንድነው የተፈጠረው አብቅቷል አብቅቷል ምን ያልክ ነው አሊ ሁሉ ነገር ሰላም ነው አሊ ባክ ሰላም እንደሆነ ንገረኝ እኔ ምንም ችግር የለውም መህመት አጋ ሁላችሁም እንኳን ደስ አላችሁ አይ ወይኔ ወይኔ ልጄ ፈጣሪ ይመስገን ወልጂ ዶክተር ባክህ ነገሩን አንተ በግልጽ ነገረነ ባክህ ሁሉም ነገር ተመሳሳይ ነው መህመት አጋ ስንጠብቅ የነበረውን ውጤት ማግኘት ይችላል የሁለቱም ዘረመል ውጤታቸው አንድ አይነት ነው ስለዚህ አሁን የመቀኔ ንቅለ ተከላ ማድረግ እንችላለን እፈርፈሉ በቃ እቴቴ ልታድንልኝ ነው የፈጣሪ ታምር ነው እንደምትድን ነገር የነበረ እኮ እንዴ የፈጣሪ ታምር ማንም አንተ ከኔ ሊመጣ ይችላል ማለት ነው ፈጣሪ ተመሰገነ ይሁን የተመሰገነ ይሁን ሁሉም ነገር ዝግጁ ነው
ترو سلزي هيجينا محمد جان لمقني نكله تقلا زجاجو اشي فطاري امسكنهالو فطاري امسكنهالو تمسكن نو انجي ليلى من يبالال تمسكن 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 فطاري تمسكنيو ايوله لجي ايه چگني رجم زماني نور يهونال انام عند عند سوچ ايهنن زاف يتكلو ما انو بلو راساچون يطيقالو يويرا زاف لماصدق كفتهنيا طرتنا منم سايسلچون كبكابي مادرغن يفلغال انام تلقو نو ندياغ بزو عامت يفجال انيا ارجتنال لادغو ما يتال ما يتاچنن امياوقو فطاري بتشا نو كاولوم تنشو انتنا اندتنكباكبو مفلغو ملزيو نو أشيني لج أباكشنا عند أسانسارون تيجي لنا لش دام سجينا لك ተጨማሪ ጭንቀት ውስጥ ለከታቸው አልፈልግም ምናልባትም ግን ሲነም ነግራቸው ይሆናል ምንም እንኳን ዘረመላቸው ቢጣጣምም መቅንያቸው አንድ ነው ማለት አይደለም መህመት ጃን በዚህ ቀዶ ጥገና የማዳን እድላችን 30% ብቻ ነው አውቃለሁ ዶክተር በርግጥም ትክክል ነህ ደስተኛ ለመሆን በጣም ይቸኮልን ይመስለኛል ያው አንዳንድ ጊዜ ያለፍንባቸው ነገሮች ረስተን ሁሉም ነገር ባንድ የሚሆን ይመስለናል ከዚያም ቁጥሮቹ ጭንቅላታችን ውስጥ ይመጣሉ የልጄ የመትረፍ እድል በቁጥሮች የሚገለጽ ነው ሌላውን ፈጣሪ ያውቃል ችግር የለው አንድ ከመቶ እንኳን ቢሆን ልጅ እድለኛ እንደሆነ ነው የሚሰማኝ መህመት ጃን መትረፉ አይቀርም እንደውም አባዬ ገና ካሁን እየደንክ እንደሆነ እየተሰማኝ ነው እነተህ ነው ጀግናው የምሩነት እኔ ነገርኳችሁ ወደ ሆስፒታል እንደውል እንደ ሙዘይን አይቀር ምናልባት አሁን ጥድፈ ላይ ይሆናሉ ልጁ ገና በዚህ እድሜው ምን አይነት ነገር እንደገጠመው ተመልከቱ ፈጣሪ በሰላም ወደ ቤቱ ያምጣው እንጂ ሰፈሩን በአንድ ግሩብ ያቆመ እንኳን አልነገር እባክህ እንደዚህ አትሁን ተመልከስ ጓደኞቹ እኮ እዚህ ነው ያሉት ለመህመት ጃን ልቅላት ከከለል ይደረግለት ነው መህመት ጃን ይድናል ይያልሽ ነው ቆይ እንደዛ ማለት እንችላለን ሐኪሞቹ እርግጠኛ አይደሉም እንዴት አደቀ የመቺን እርግጠኛ የሚሆኑ እርግጠኛ ናችሁ ሙስቲ ምንድነው ጥያቄ የምታበዛ ጓደኛዬ ይድናል እርግጠኛ ነኝ ለምን ተበሳጨው በጣም ብዙ ጥያቄ እየጠየከ ነው ብዙ ልጆች ልጆች መህመት ጃን እንደዚህ ሆናችሁ ነው የምትጠብቁት እየሰጣላችሁ እንዳያችሁ ትፈልጋላችሁ ማሆ ማስተዋሻዎቹን ይዛቸዋል አዎ አለቃ አዎ እስኪ አንዴ ደግማ አንብበልኝ ከጧት ጀምሮ አምስት ጊዜ አንብቤዋለሁ እኮ አጋ አሁንም አንዴ ደግማ አንብበዋ አንዴ አንብባልኩ እኮ አንተ ገልቶ በጣም ከባድ ነው በቃ ምንም ሊገባኝ አልቻለም እሺ አትበሳጭ አንብበዋለሁ አጋ ነገሩ ምን መሰለ የህፃኗ ዘረመል ምርመራ ያደረሰው ከተወለደች ከ48 ሰዓት በኋላ ነው ይሄንን አልፈነዋል ተመልከት እዚህ ጋር ነው ከዚያ በኋላ የመቅኔ ንቅለ ተከላውን ዝግጅት ለማካሄድ 24 ሰዓት ያስፈልጋቸዋል ይሄኛውንም አልፈነዋል ፈጣሪ መስከን አሁን የምንገኘው እዚህ ጋር አሁን አንድ ሳምንት መጠበቅ ይኖርብናል አዳዲስ የደም ህዋሳት ሲፈጠሩ ጉዳዩ ይጠናቀቃል ስለዚህ ሳምንት ድረስ መጠበቅ ይኖርብናል ማለት ከዚህ በኋላ 3 ወር ነው የምንጠብቀው ተመልከት ደግሞ ይሄንንም በደንብ ጽፈዋለሁ የመጨረሻው ምርመራ የሚያደርጉት ከ3 ወር በኋላ ነው ሁሉም ነገር ሰላም ከሆነ የዛኔ ነገሩ በሙሉ ያበቃልታል ማለት ሁሉም ነገር ሲያበቃ ያኔ እሰርዘዋለሁ አንተም ከዚያ በኋላ እንዳሁኑ ምንም የሚያሳስብ ነገር አይኖርም ማለት ከፈለክ አሁንም ልድገምልህ እሺ ገባኝ ገባኝ የፈጣሪ ያለ አሁን ከመድረገጽ እሰርዘሃለሁ ከሜሞ ጋር አብሬ እስክደሰት ቸኩያለሁ
የልጅ ልጅ እስኪመጣ ሐሳቤ ሁሉ እሱ ላይ ነው። ኦፍ ፈጣሪ መስገን ፈጣሪ መስገን አይኖቿን ገልጣለች። የኔ ትንሽዬ መልአክ እስካሁን ተኝቶ ነበር? አዎ ትንሽ ስለሆነች ረጅም ሰዓት ነው የምተኛው። ወድሻለሁ ውዴ፣ በጣም ነው የምወድሽ የኔ ውድ፣ በጣም ነው የምወድሽ ውዷ ልጄ። ቆይ ምንድን ነው ያልሽው? ቆይ አንዴ ያንቺ ውድ ልጅማ እኔ ነኝ። እሺ በሁለት ቀን ውስጥ ልትክጂኝም አችም የኔ ልጅ በጣም ያሳፍራል። በርግጥ ውዱ ነገር አንተ ነህ። ምን ነው ቀና እንዴ? ንገረኝ እንጂ ቀና እንዴ? ለምን ብዬ ነው የምቀናው? እሺ መመቻን ማይቀናም። ስለዚህ እሷ ልዕልት ናት፣ አንተ ደግሞ ልዑል ናችሁ ማለት ነው። አትሰሚኝ? ሂጂና ልጅሽን ሳሚያት። በቃ እሷንም ስማታለሁ። ሂጂ ሳሚያት። የዛሬ 9 አመቱን ታሪካችንን አስታወሰኝ። ልክ እንደዚህ ሆስፒታል ውስጥ ነበርን መመጃንን ስትወልጁ። በጣም ደስ ብሎን ነበር። አስታወሽው አይደል ሲነም? አዎ። ስለዚህ ጉዳይ አለን በንጠይቀው ጥሩ ነበር። በጣም በኃይለኛው አስፈራርተሹ ነበር። ትዛለሽ በጣም ነበር ያስደነግጥ። አይው አሊው እንደሆነ እውነቱን አይደለም። ማንንም ሰው አሊን እንዲናገሩ አልፈልግም። እሱ ማለት ጀግና ሰው ነው። ይልቅ ይሄን አማቼን አታዩትም? በጣም ሞኝ ሰው ነው እኮ። ኦ አቶ ብርሃን እዚህ እንኳን አትተወኝም እንዴ? እዚህ ነህ እንዴ? አረ አብረን እኮ ነው የመጣነው። ታዲያ መኪናው ማን ሲነዳ ነበር? ታውቀው የለ አድራን። በቃ ተወው፣ እሱ እንደሆነ አንተ ነህ ያናድድሃል። እተወዋለሁ ኑር። ታዲያ ሌላ ምን አማራጭ አለኝ? ልጄ እንዴት ነሽ አንቺ? ደህና ነኝ አባዬ። ከዚህ በኋላ ከቆየው ለሁለት ቀናት ያክል ብቻ ነው የሚሆነው። መህመት ጃንን ትቼው መውጣት አልፈልግም፣ ስለሚናፍቀኝ ማለት ነው። ማሬ አናግረኝ እንጂ ከዚህ በኋላ ማሬ ብለሽ እንዳጠሪ። Aşkın gözü kör olmuş olan kızı sevmiş. Yıllar geçmiş.